ሰላም እንዴት ናችሁ? ድምጻዊ ሚካያስ ጌቱ እባላለሁ። ተወልጄ ያደኩት በዊቢቷ ቢሾፍቱ ከተማ ሲሆን ሙዚቃ የጀመርኩት ከ8ኛ ክፍል ጀምሮ ነው። የባህር ፈርጥነሽ ሽሽግድ በቀንቆ የንጋት ደርሰኔ የሀገር በቃይ ስንቁ በቤተሰቤ ልዩ ድጋፍ በጓደኞቼ እንዲሁም በቢሾፍቱ ነዋሪዎች እገዛ ለምን ኢትዮጵያን አይዶል አትጀምርም በሚል እጅግ በጣም ጎተጎቱኝና ለመግባት ቻልኩኝ እና ኢትዮጵያን አይዶል ኦዲሽን ሰጠው። ከዛን እግዚአብሔር ይመስገን እዛም መግባት ቻልኩኝ። ከዛም በኋላ የምዕራፍ 3 ተወዳዳሪ ለመሆን በቃው። የምዕራፍ 3 ተወዳዳሪ ኮንኩኝ በኋላ ወደ ፋይናል ውጤት አልመጣልኝም ነበር እና አቅሜን አይተው ችሎታ እንዳለኝ ስላወቁ በቮትም ስለወደኩኝ አሁን የኢትዮጵያን አይዶል አሸናፊዎች አሸናፊ የአመቱ ኮከብ ተወዳዳሪ አስገቡኝ። ከገባሁም በኋላ ጥሩ ብቃቴን አሳይቼ አሁን ላይ ለፋይናል ደርሻለሁ። በረሃላይ ኩሜ እትት በረደኝ ፍቅር ተሸክሜ እት ኢትዮጵያን አይዶል ላይ የነበረኝ ቆይታ እጅግ በጣም ደስ ይላል። ትምህርትም አግኝቼበታለሁ። ከትምህርትም ባሻገር የስነ ምግባር ደሳም አግኝቼበታለሁ። አንድ ሚሊዮን ብሩ ቢኖር እጅግ በጣም ደስ ይለኛል። ያው ግን አንድ ሚሊዮን ብሩ መጥቶ ደግሞ ብዙም እይታ ከሌለኝ ብዙም አይመጣጠንምና ከአንድ ሚሊዮን ብሩ ሞር የተሻለ የህዝብን እይታ ባገኝ የህዝብ ልብ ውስጥ ብገባ እኔም በተለያዩ ቆንጆ ስራዎች ህዝቡን ማስደሰት ብችል እና መልእክት ያለው ስራዎችን ባመጣ ይሄ ነው መመረጣው ነው ከአንድ ሚሊዮን ምርቅ ለምስጋና ትነሳ ባገሬ በዘይ በወገኔ የተመካ እዚህ ደረጃ እንድደርስ ምክንያት ለሆነኝ ለሉል እግዚአብሔር ፈጣሪ ምስጋናዬን ማቅረብ ፈልጋለሁ። ይክበርልኝ ይመስገንልኝ። እንዲሁም ቤተሰቦቼን እንዲሁም ወደ ሙዚቃው ዓለም ጎትጉቶ ያስገባኝ ጓደኛዬን ዛማኑኤልን እጅግ በጣም አመስገን ፈልጋለሁ። አጎቴ ሉልን እጅግ በጣም አመስገን ፈልጋለሁ። አጎቴ ተገኝን እጅግ በጣም አመስገን ፈልጋለሁ። ያው እንደዚህ የምስጋና ሰዓት ላይ የራስ ሰው ይረሳል እና የረሳዋችሁም ሰዎች ካላችሁ እጅግ በጣም ይቅርታ አድርጉልኝ። ያው ካሜራ ፊት ሲቀርብ ብዙ እንትን ይኖራልና እጅግ በጣም ይቅርታ እንድታረጉልኝ እና ጓደኞቼን የሙያ ጓደኞቼን እጅግ በጣም የተባበሩኝን የአየር ኃይል ባንድን ማመስገን ፈልጋለሁ። እንዲሁም ቤተሰብ መምሪያ ልዩ ምቹ ቦታ አዘጋጅቶ ኖሎት ዜማን አቋቁመን እንድንሰራ ያደረገን ቤተሰብ መምሪያ እጅግ በጣም ማመስገን ፈልጋለሁ። የሀገሬ ልጆች፣ በመላ ኢትዮጵያ የምትገኙ፣ በቢሾፍቱ ከተማ የምትገኙ ወዳጆቼ፣ ቤተሰቦቼ ሁላችሁም እጅግ በጣም ማመስገን ፈልጋለሁ። ደግሞም በራሴ በውድድሩ ላይ ቆንጆ ስራ ይዤ መጥቼ አሁን ያመሰገንኳችሁንም የረሳችሁንም በመላ ኢትዮጵያ ነው የምትገኙትንም እንደማኮራ ባለምነት አለኝ እና ህዳር 22 እንገናኝ። ስራዬን አይታችሁ ከወደዳችሁት በ8600 ላይ ኢን በማስቀደም በእለቱ በሚሰጠኝ ልዩ ኮድ ያለ ገደብ ድጋፍ መስጠት ትችላላችሁ። ህዳር 22 እንገናኝ። ቸር ያቆየን። ኩሩ ነች ያሉ ያ
ያይሻል ሰው ሁሉ ሲያዩሽ ውለው ቢያ